ሰላም ሰላም ውድ የባሳፕ ቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ አዲስ መረጃ ሳይሆን ያው የተለመደ ሆኖ ብዙ ጊዜ ያላስተዋላችሁት ነገር ነው። ሳታስተውሉት ያለፋችሁ ነገር ሊሆን ይችላል ግን ዛሬ ያን ነገር እንደማስተዋውስና እንደማንቃት ያህል ነው ለዩቲዩበሮች ዛሬ የምነግራችሁ ማለት ነው። ምንድነው ብዙ ሰዎች አሁን ለምሳሌ ወደኛ ቻናል ይመጡና ኮሜንት ላይ መጥፎ ወይም አጸያፊ ኮሜንቶች ሊሰጡን ይችላሉ። ለምሳሌ የሆነ እኛ ጥሩ ነው ብለን እየሰጠ የለቀቀነው ነገር ሊሆን ይችላል፣ አስቂ ትምህርቶችም ሊሆን ይችላሉ፣ ወይ ፈን የሆኑ ነገሮችን ለቀን ሰዎቹ ኮሜንታቸውን እንዲብታረግ ይሻላል ብለው ከመስጠት ይልቅ እንደዛ ብለው ኮሜንት ከመስጠት ይልቅ በስድብና በተለያየ በማንቋሸሽ ነገር አጸያፊ ነገር በመናገር ቻናችን ላይ ይለቃሉ። ያ ነገር ደግሞ ለኛ ለሞራችን እንደገናም ለክብራችንም የሚነካ ነገር ሆኖ ስለሚገኝ ያን ነገር እንዴት አርገን ያን ችግር መፍታት እንዴት እንችላለን ነው ምንለው። እንግዲህ ይሄን ነገር ስናረግ እነዛን ሰዎች ቀጥታ ኮምፕሊትሊ ብሎክ ማድረግ አይደለም። ምክንያቱም ወደውና ፈቅደው ከተከተሉን ሰብስክራይብ ካደረጉን ለምን ብሎክ እናረጋቸዋለን? ነገር ግን እነሱ ያንን ኮሜንት እንዳይጽፉ ዘዴ እንፈጥርላቸዋለን ማለት ነው። ያ በጣም ቀላልና ኢዚ መንገር ነው ማለት ነው። ያንን አሁን አንድ በአንድ አሳያችኋለሁ። ቆይታችሁ ከኔ ጋር ይሁን። እሺ ተመልካቾቼ እንግዲህ ለመጀመሪያ ጊዜ ወደ ቻናሌ መጣችሁ ካላችሁ ባሳፕ ቲዩብ ይባላል። ሁልጊዜ አዳዲስና ወቅታዊ የሆኑ መረጃዎችን ስለ ዩቲዩብ አዳዲስ ሰዓታችሁን መታሳደጉበትና ሰብስክራይባችሁን መታፈጡበትን እንዲሁም ደግሞ ለኮምፒውተርም እንዲሁም ደግሞ ለ አኒሜሽን ኮሜዲ ለሚመቻቹ ሰዎች እንግዲህ በአንድ ቻናል አርጌ እንግዲህ ሁሉንም አቀርባለሁ ማለት ነው። አቀርባለሁ ከዚህ በፊትም ወደፊትም አቀርባለሁ። እንግዲህ እነዚህ ሁሉ ተቀላቅሎባችሁ ዩቲዩብን ብቻ ስለ ዩቲዩብ ማሳደጊያ ትምህርቶችን ብቻ ነው የምፈልገው ካላችሁ ፕሌይሊስት ስላለች ቻናሌ ላይ ባሳፕ ቲዩብ ብላችሁ ከገባችሁ በኋላ ዩቲዩብ ምልክቷን የፎቶን ትነካላችሁ። ከዛ ፕሌይሊስት ምትሏን ታላችሁ ማለት ነው። ልክ ፕሌሊስት አርጋችሁ እንደነካችሁት እዚህ ጋር እንግዲህ ብሮች ያመጣሉ። ዩቲዩባችሁን መጣባችሁን የተለያዩ መንገዶችን እዚህ ጋር አስቀምጫለሁ መጀመሪያው ላይ። ሁለተኛው ደግሞ ፎቶሾፕ መማር ለምትፈልጉ ይሄው እዚህ ጋር አስቀምጫለሁ ጽድት ያሉ የፎቶሾፕ ትምህርቶችን እንዲሁም ደግሞ አኒሜሽን ተከታታይ የአኒሜሽን እንግዲህ ያለፈው ቪዲዮ ሰርቻለሁ ማለት ነው። እንደ ሴት ኮም አይነት ነገር ናቸው ገብታችሁ ማየት ትችላላችሁ። ስለ ኮምፒውተርና ኢንተርኔት አጠቃቀም የሳምንቱ የፎቶ ስብስቦች እንዲሁም ደግሞ የኦንላይን ስራዎችን መስራት ለምፈልጉ እንግዲህ ሶስት ሰርቻለሁ። ከዚህ በኋላም ደግሞ ብዙ የኦንላይን ስራዎችን እሰራለሁ ማለት ነው። ከእናንተ የሚጠበቀው ሰብስክራይብ በማድረግ ከጎን ያለችዋን የደውላ ምልክት መንካታላችሁ። ከዛ ኦል ትላላችሁ። ሰብስክራይብ አድርጋችሁ የደውላ ምልክት ካልነካችሁ እኔ ሁሉ ጊዜ የሚሰራው ቪዲዮዎች ወደ እናንተ ጋር ቶሎ ቶሎ ሊደርሱ አይችሉም ማለት ነው። ነገር ግን የደውላ ምልክት ነክታችሁ ኦል ካረጋችሁ ቶሎ ወደ እናንተ ይደርሳል። በጣም ይቅርታ አንዛዝቼዋለሁ። አሁን ቀጥታ ወደ ቪዲዮ እንሂድ። እሺ ተመልካቾቼ አሁን ምንድነው እናረጋው ቀጥታው ቻናላችን እንሄዳለን ማለት ነው። ያው ዲኤን የምትጠቀሙት ሞባይል ተጠቃሚ ካላችሁ ሶስት ሰረዟን በክሮም ጎግል ክሮም ገብታችሁ ከዛ ሶስት ሰረዟን አጥዛን ዴስክቶፕ ሞድ አርጋችሁ እኔ ማረጋውን ነገር ያው እናንተ ለተከተሉን ትችላላችሁ ማለት ነው። ሻም እናረጋው እዚህ ጋር ፎቶአችንን እናካለን። ከዛ በኋላ ቀጥታው ያለን ዩቲዩብ ስቱዲዮ ወደ ዩቲዩብ ስቱዲዮ እንሄዳለን። ይሄን ነገር ምናስተካክለው የት ነው ማለት ነው? ዩቲዩብ ስቱዲዮ ላይ ነው ማለት ነው። ብዙ ኮንቴንቶች አሉ ዩቲዩብ ስቱዲዮ ላይ እና ባት የማጣቋቸው ነገሮች ሲስተሞች ካሉ ያለፈው ቪዲዮዎች ላይ እንግዲህ ገብታችሁ ፕሌሊስቱን ከነክታችሁ እዛ ላይ ስለ ዩቲዩብ ስቱዲዮ ላይ ብዙ የማጣቋቸው ነገሮች ሊኖሩ ስለሚችሉ ገብታችሁ ማወቅ ትችላላችሁ፣ ስለ ሴቲንግ እንዴት ማስተካከል እንደምትችሉ ማለት ነው። እሺ ተመልካቾቼ እንግዲህ እንደምታዩት ምንም አይነት ነገር ሰብ ዜሮ ነው እና አልጫኩም ጀስ ለእናንተ ለማስተማርና ለማሳየት ያህል ነው ይሄን በዚህ አካውንት የገባሁት ማለት ነው። አንተምሩ መታረጉት የሚላከላችሁን አጸያፊ ኮሜንት ሊሆን ይችላል ማይመቻችሁ አይነት ኮሜንቶች በተደጋጋሚ የሚደርሳችሁ ከሆነ ያንን ቃል ብቻ ለይታችሁ እንዴት ማስወገድ እንደምትችሉ ሁልጊዜ በቃ ኮሜንት እናንተ ጋር ሲጻፍ ያ ኮሜንት አውቶማቲካሊ ይደለታል ማለት ነው። እዛ ዩቲዩብ ኮሜንታችሁ ላይ አይቀመጥም ይደለታል፣ ዩቲዩብ ራሱ ያነሳላችኋል ማለት ነው። አሁን ያንን እንዴት ማድረግ እንደምትችሉ እዚች ጋር ስለምታልክ ዩቲዩብ ስቱዲዮ ላይ ነገር በዳሽቦርድ ቪዲዮ በሚለው ተርታ ወጣች ሴቲንግ እንተላለች እሷን አንዴ እናካታለን። ሁን እንደነካናት እዚህ ጋር ብዙ ነገር ያማርጠናል። አሁን እዚህ ጋር እኔ ማሳያችሁ ከላይ ያሉትን ዝርዝሮች ሌላ ጊዜ አሳያችኋለሁ። ለአሁኑ ምን አሳያችኋለሁ እዚህ ጋር ብሎክድ ወርድስ ብትላለች። ብሎክ ወርድ ምንድን ነው የሚያደርገው? ቃላቶችን ብሎክ ያደርጋል ያግዳል ማለት ነው። አሁን ለምሳሌ ኮሜንት ላይ ብዙ ጊዜ የሚደጋገምባችሁ ነገር ሊሆን ይችላል። ለምሳሌ
ስቲፒድ ሊሆን ይችላል ስቲፒድ ሊሆን ይችላል የተለያየ ነገርች ምን ልበላችሁ አስተልት ስቲፒድ በቃ ብቻ ደስድን ያዙ ብዙን ስድብ ብዙ ስድቦች አሉ እነዚህን እየተጽፉና በምን ታረጋላችሁ ኮማ ታረጋላችሁ የሆነ ነገር ተጽፉና ከዛ ኮማ ስታረጉት ይገባል ማለት ነው ኮማ ገብቷችኋል ወይ ደግሞ ኮማ ምን አይነት እንደሆነ ላሳያችሁ እሺ ተመልካቾቼ እንግዲህ ኮማ ማለት አንድ ግዜ እቺና ያያችዋት ኮማ ማለት እቺ ነች እቺ ማይነስ ያንሳል ምልክሳት ተሆን ካንሳል እቺ ሰራ ያለችዋች ምልክቷ ማለት ነው እሷ ናት እሷን ተከስ ታረጉ ምን ይሆናል አይገባው ማለት ነው ከዛ እንደጨረሻችሁ ሴቭ ትላላችሁ ማንንም ሰው እየመጣ ያንን ቃል ተደጋጋሚ በቃ ሊሆን ይችላል እናንተ ማይንድ ማድረግ ያለባችሁ የግድ ያንን ቃል ከቀጣራ ሳይሆን እናንተ በራሳችሁ ጋስ ያረጋችሁ የገመታችሁ እንደዚህ ቃል እንዲብሉ ይችላል ብላችሁ ኮሜንት ላይ እዚህ ብሎክ ወርድስ ላይ ታስገባላችሁ ብዙ ቃላቶችን ታስገቡና መጨረሻ ላይ አላችሁ ከዛም በኋላ እማትፈልጉት አሁን ለምሳሌ ሌላ ሰው ይመጣና ያንን በሚናገር ቃል በሚናገርበት ሰዓት ምን ያረጋል ማለት ነው ዩቲዩብ አውቶማቲካሊ ያጠፋዋል ማለት ነው ማንንም ሰው ያንን ነገር አያው ማለት ነው እንግዲህ ሞራላችሁ ሊናጋ ይችላል የነሱ ስድብ የምትሰሩት ነገር ከጊዜ ወደ ጊዜ ቻናላችሁ እንዳያድግም የሚያግዱባችሁ አሏ መቀኛ ሰዎች እንደዛ አይነት ነገር ሊሆንባችሁ ሊደርስባችሁ ስለሚችል ካሁን እንደዛ አይነት ነገሮች በማስተካከል ዘላቂ የሆነ ዩቲዩበር መሆን ትችላላችሁ ማለት ነው አይሆፕ ቪዲዮን እንደወደዳችሁ ተስፋ አደርጋለሁ እንግዲህ በቀጣይ ቪዲዮ ደግሞ ሰብስክራይባችሁንና ዩቲዩብ ዋች ታይማችሁንም እንዴት እንደምታሳድጉ አሳያችኋለሁ ያለፈው ቪዲዮ ማየት ትችላላችሁ ከዚህ አሁን ከመታየት ወሃ ላይ ሰሩት ቪዲዮ አለ በጣም ቤስት እና ምርጥ የሆነ ቪዲዮ ነው እንግዲህ ያንን ቪዲዮ አይታችሁ ብዙዎቻችሁ ዩቲዩብ ሰዓታችሁን እዛ ላይ ሰሩት ያለፈው ቪዲዮ ላይ ዩቲዩብ ሰዓትን ተሰደዱበትን ዘዴ ነው እና ያንን ቪዲዮ ካያችሁት እርግጠኛ ነኝ በሁለት ወር ባልሞላ ጊዜ ውስጥ 4000 ሰዓቱን እንደምታገባደዱ እንደምጨርሱ ተስፋ አለኝ ማለት ነው አይ ሆፕ ቪዲዮን በድጋሚ እንደወደዳችሁ ሊተስፋ አደርጋለሁ እስከዚህ ደቂቃ ድረስ ላያችሁልኝ ሰላም ሁሉ ለእናንተ ይሁን በቀጣይ ቪዲዮ እስከምንገናኝ በድጋሚ ሰላም ለእናንተ ይሁን ቻው